ጤና ይስጥልኝ እንደምን አላችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የሰኞ እኩለ ቀን ዜና መጽሔታችን ተጀምሯል። የዜና ሰዓት መጠበቅ ባለመቻላችን ይቅርታ እንጠይቃለን። ዜና መጽሔቱን በመምራት እኔ ተሾመ አበበ በመልእክት ቋንቋው ደግሞ ትርንጎ ይርሳው አብረናችሁ ቆይታ እናደርጋለን። ከኛ ጋር ሁኑ። ስድስተኛው የህዝብ ተወካዮች ምክር ቤት አቶ ታገሰ ጫፉን የህዝብ ተወካዮች ምክር ቤት አፈጉባኤ አድርጎ ሾመዋል። ወይዘሮ ሎሚ በደኖ ደግሞ የምክትል አፈጉባኤ አድርጎ በአብላጫ ድምጽ መርጧል። ትዝታ መኮንን ተጨማሪ አላት። አርባ ሚሊየን ኢትዮጵያውያን የተሳተፉበት ስድስተኛው ሀገራዊ ምርጫ ሰኔ 14 2013 መካሄዱ ይታወሳል። የብሔራዊ ምርጫ ቦርድ ይፋ ባደረገው የምርጫ ውጤት መሰረትም አዲስ መንግስት ለመመስረት አብላጫ ድምጽ ያገኘው ብልጽግና ፓርቲ የመንግስት ምስረታውን ያካሄደ ይገኛል። በዚህ መሰረትም ስድስተኛው የህዝብ ተወካዮች ምክር ቤት አቶ ታገሰ ጫፉን እንዲያገለግሉ ሰይመዋቸዋል። የምክር ቤቱ ሹመት በቅንነትና በኃላፊነት ለማገልገል በምክር ቤቱ ፊት ቃለ መሐላ ፈጽመዋል። በዛሬው ዕለት በህዝብ ተወካዮች ምክር ቤት ቀርቤ የምክር ቤቱ አፈጉባኤ ሆኜ ስመረጥ ለህገ መንግስቱ ታማኝ በመሆን ከሀገሪቷና ከህዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። ምክር ቤቱ ለሰጣቸው ኃላፊነት ያመሰገኑት አቶ ታገሰ ጫፎ ሀገራቸውንና ህዝባቸውን ለማገልገል ተግተው እንደሚሰሩ ተናግረዋል። ምክር ቤቱንና ሀገራችንን ኢትዮጵያን እንዳገለግል ለሰጣችሁኝ ኃላፊነት አመሰግናለሁ። ቆይታችን የተሳካ እንደሚሆን ሙሉ እምነት አለኝ። ፈጣሪ ይርዳን። ምክር ቤቱ ወይዘሮ ሎሚ በድኦን የምክር ቤት ምክትል አፈ ጉባኤ አድርጎ ሰይሟል። ከሀገሪቷና ከህዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው ተመረጡ። ከመጋቢት 24 2010 ዓ.ም ጀምሮ የኢትዮጵያ ጠቅላይ ሚኒስትር በመሆን ያገለገሉት ዶክተር አብይ አህመድ የሀገሪቱ መሪ በመሆን ተመርጠዋል። ሰኔ 14 ቀን 2013 ዓ.ም የተካሄደውን አጠቃላይ ሀገራዊ ምርጫ ያሸነፈው ብልጽግና ፓርቲ መሆኑ ይታወሳል። በዚህም ዛሬ በተካሄደው ስድስተኛው የህዝብ ተወካዮች ምክር ቤት ጉባኤ ዶክተር አብይ አህመድ ጠቅላይ ሚኒስትር በመሆን ቃለ መሐላ ፈጽመዋል። አዲስ የተመሰረተው መንግስት የህዝብን ሰላምና ደህንነት ማስቀደም ተቀዳሚ ተግባሩ ሊያደርግ ይገባል ሲሉ የጎንደር ከተማ ነዋሪዎች ተናገሩ። ህገ መንግስቱን አሳታፊ እንዲሆን አድርጎ በማሻሻል የህዝብን ጥያቄ መዋቅር መዘርጋት እንደሚጠበቅበትም ነዋሪዎቹ አሳስበዋል። ጻድቁ አላምረው ዝርዝር አለው። ይህ ፓርላማ የሚጠበቅበት ብዬ የማስበው የመጀመሪያው ሰላም ማስፈን ነው። ተወረን በወረራ ቁጥጥር ውስጥ ያለው ህዝባችን ቀላል ቁጥር ያለው ወይም ቀላል ሰፊ ዞን ነው። ስለዚህ እነዚህን ቦታዎች በፍጥነት ከባድ ወይም ወራሪ ኃይል ማስለቀቅ ያስፈልጋል። ይህን ካስለቀቅም በኋላ ደግሞ ያው እንደ መንግስት እነዚህ ቦታዎች ጉዳት ደርሶባቸዋልና ህዝቡን መልሶ ማቋቋምና ወደ መደበኛ ህይወቱ መመለስ ያስፈልጋል። አሁን እሳት ላይ የተጣደ ትኩስ የሆነ ስልጣን ነው እየተሰጠው ያለ የሚመጣው መንግስት። ስለዚህ አሁን ሲመጣ ወንበሩን ኤክሰርሳይዝ የሚያደርግበት ኢትዮጵያ የሚለማመድበት ሳይሆን ከዚህ
አጣብቂኝ ውስጥ ምክንያቱም ይሄ ወጥ ጥያቄ ነው ይዞ ወደ ስልጣን የሚመጣው። ስለዚህ ህግን ደግሞ ማስከበር መቻል አለበት። አሁን ህብረተሰቡ የመረጠው መንግስት ነው፣ ወገቤን ሽንጤን ምናምን የሚልበት ወቅት አይደለም። ስለዚህ ህዝቡ የመረጠው ህጋዊ መንግስት ነው። ህጋዊ መንግስት ከሆነ ደግሞ መጀመሪያ ማህበረሰቡን ያመነውን የመረጠውን መንግስት የሰላም ጥያቄ መመለስ መቻል አለበት ነው። አካባቢያችን እንደምታየው ጥልቅ የጦርነት ቀጠና ሆኗል እና ይሄ ነገር ደግሞ ቶሎ ተቋጭቶ ይሄን በርካታ የሰው አቅም ያለው አካባቢ ነው። ይሄ አካባቢ በጣም ብዙ በርካታ ወጣቶች አሉት። የስራ ፈጥሮ እነዛን ወደ ኃይል መቀየር ትልቅ የምጠብቀው ነገር ነው። ሁለተኛው ጥያቄ ሰፊ ጥያቄ ብዬ የማስበው እንደ ክልላችን የኑሮ ውድነት ነው። አሁን ላይ ያለው የኑሮ ውድነት በተለያየ መንገድ በሴራ የተጠለፈ ነው ብዬ ነው የማስበው፣ እንደኔ ማለት ነው። በተለይ ትላልቅ ነጋዴዎች፣ ቁንጮ ቁንጮ የሆኑ ነጋዴዎች፣ ኤክስፖርተሮች፣ እነዚህ በጁንታው ኃይል የተያያዙ ስለነበሩ ፓወሩ በእነሱም ስለነበረ ለት የላይኛውና ትላልቅ ነጋዴዎች ላይ ፌር የሆነ በተለይ ንግድና ኢንዱስትሪ የሚቀመጡ ሰዎች ከፌዴራል እስከ ወረዳ ድረስ ያሉት እነዚህ ትኩረት አድርገው ከሰላሙ ቀጥሎ ሁለተኛው ይሄ ነው። በሀገራችን የሀብት ክፍፍል ላይ የምናገኘውን ጥቅም ሌሎች ወገኖቻችን ሁሉም ኢትዮጵያ የትም ቦታ ተንቀሳቅሶ መስራት የሚችልበትና መሰርቶ የመጠቀምና የመኖር መብቱ የሚያስከብርበት ላይ መንግስት እዚህ ላይ ድርድር አልባ ከፌዴራል መንግስትም ከተለያዩ የክልል መንግስታትም ጋር እጅ ጥምረት በመፍጠር መስራትና ለህዝቡ ጥቅም እንደ ክልሉ መንግስት ከፍተኛ ኃላፊነት አለበት ብዬ አስባለሁ። ህገ መንግስት ላይ ያለው ነገር ትኩረት ተሰርቶ መሰራት አለበት ብዬ አስባለሁ። ምክንያት ይህ ህገ መንግስት ሲወጣ ይህን ያህል አመት የተገዛንበት ህገ መንግስት እየሰማን ያለነውም እየተናገረ ሰውም እየተበላ የኖረበት ዋና እንትናቸው የህገ መንግስቱ መበላሸት ነው። ህዝቡ አምኖበት ከታች ጀምሮ ተወያይቶበት የተጨፈለቀና እናውቅልሃለን በሚሉ በልሂቃን ብቻ የተመረኮዘ ሳይሆን ህዝቡ የተወያየበት አንድ የሚያደርገን ብሔር ብሔረሰቦች ለስሙ ሳይሆን ሁላችን ማምነበት አፕላይ የምናደርግበት ህገ መንግስት እንዲያዋቅር እፈልጋለሁ። ለበርካታ ዘመናት የሻገተ አሁን ያለውን የሀገሪቱን ወቅት ያልዋጀ የሀገሪቱን ጥቅም ያልዋጀ ህገ መንግስት አለ። እሱን አዲሱ ህገ መንግስት ሊቀይረው ይገባል። በታጠረ ሲስተም ውስጥ ህገ መንግስቱ አጥሮ ይዞ አንድ ሰው ሲመጣ ክሊክ አድርገህ እንደፈለክ በምትፈልገው መንገድ ዘውረው ከዛ ስትለቂያን ቦታ ደግሞ አጥፍተው ደግሞ ሌላ ሰው ሲመጣ ምቹ ያልሆነ አትሞስፌር የሚፈጠርበት ሳይሆን ሲስተም ተዘርግቶ ያ ህገ መንግስት አቃንቶ ማንም መጣ የትኛውም መንግስት ሄደ የትኛውም ባለስልጣን የትኛውም እንደራሲ መጣ ሄደ ሲስተሙ በደንብ ፍሎ የሚያደርግበት ሲስተም መዘርጋት መቻል አለበት። የህገ መንግስቱን አሻሽሎ ይህን ህዝብ ተሳታፊ ያደረገ እስከዛሬ ድረስ የመጣንበት መንገድ የአማራን ህዝብ አግላይ የነበረ እንትን ነው የመጣንበት እና ዛሬ ላይ ግን የአማራን ህዝብ እንደ ህዝብ ይዞ ከሌሎች ወንድም ህዝቦች ጋር እኩል ተደርጎ መጓዝ ያለባት ብዬ አምናለሁ። ይህን ነገር ማድረግ አለበት። የዚህ ያለውን አስፈጻሚ አካሉ ምን እየሰራ እንደሆነ የሚያውቅ ሰው የለም። ስለዚህ ብዬ የማስበው በፓርላማ ጊዜያቸው በመሰብሰቢያ ጊዜያቸው እየሄዱ ይሰብሰቡ፣ ይምከሩ፣ ያውጡ ህግ። ያ ህግ አፕላይ መደረጉና ተግባራዊ መደረጉን ቼክ ኤንድ ባላንስ መኖር አለበት ብዬ አስባለሁ። አሸባሪውና ወራሪው የትነግ ኃይል በተውለደሬ ወረዳ ሰገልን ቀበሌ በ24 ሰዓት ውስጥ ከ50 በላይ ንጹሃን መግደሉን የተጎጂ ቤተሰቦች ተናገሩ። የሽብር ቡድኑ ሀብት ከመዝረፍ ባለፈ እንስሳትን በመርዝ በመግደል የአማራን ህዝብ በኢኮኖሚ የማዳከም ስራውን በግልጽ መፈጸሙን ተናግረዋል። አሊ ይመር ተጨማሪ አለው። የትነግ ወራሪና አሸባሪ ቡድን በአማራ ክልል በወረራ በያዛቸው አካባቢዎች ሀብት ንብረት ዘርፏል። ንጹሐንንም ያለ ርኅራሄ በጭካኔ ገድሏል። በደቡብ ወሎ ዞን ተውለደሬ ወረዳ 3 ቀበሌዎችም ለአንድ ቀን ቆይቶ የነበረው የሽብር ቡድኑ 4 የአንድ ቤተሰብ አባላትን ገድሎ 3 ያህል አቁስሏል። በእነዚህ 3 ቀበሌዎችም ከ50 በላይ ንጹሐንን ህይወት ነጥቋል። የገደላቸው ንጹሐን እንዳይቀበሩም ከልክሏል። ዝርዮቻችን አልቀዋል። እዚሁ ቀበር ናቸው። ምን እናረጋቸዋል? በፍር ተጠቅልለው ተዛ ላይ መጥተው ተቀበሩ። ወገኖቻችን፣ ወንድሞቻችን የአማራ ህዝብ ነው የምንፈልገው ነው የሚሉት። እኛ ምን እናቀላቸዋል? አንተዬ አምልጠናቸው ነው እንጂ እሳቸው ጨርሰው ለመሄድ ይቅር ነበራቸው። ወያኖች ወገቡ ጊዜ ሸሽቶ መጥ ወደ ላይ ወደ ደጋው እንደገና ባሩ ብሎ ቅዳሜ ትሄድ ተሰዓት ወደ 6 ሰዓት ላይ
አብየ ገብቶ የራባቸው ግዜ እንደማባሰል ኪሉ እሱ ህጣኑ ልጅ እንደታቀፈ እሱ አዲ ቆት ልታነሳ ተማባሰያው ወዴ ትልቁ ቤት ትመጣ መጥቷቸዋል። እንደገና አንዲት ባልቴት ዘዋለች አይነ በከሪም የዘሹማናት እሷንም ደብልቋታል። የቴሊ ሚስትር የማንድ ላይ መጥቷቸዋል። አንድኛው ልጅ ደግሞ የቴሊ አንድ ላይ ሙይተዋል። አራቱ አንድ ላይ ዘው ክወርጓቸዋል። እዛ አካባቢ ሐሙስ ገቡ እነሱ። እኔ ደግሞ ያው ልጆችን ይዤ ትንሽ ወጣልኩኝ። ባልተቤቴ ደግሞ ያው ድረቸንና ቤቴን ጥያሎ ጣማለ። ከዛ ያው እነሱ በመጣኔ ያለ ማለት ነው አውቄ ስመጣ በመጣ ሙቷል። እናስቀብርም አሉ። እሳቸው ሁለቀው ሲሄዱልን እንደገና ሰኞ ያለ ቤተሰብ ተሰባስቦ ቀበረልኝ። አማራነቱ ብቻ ነው ያስገደለው። ሌላ የሚያውቀው ነገር የለም። ቅዳሜ ረፋድ ተዝሁ ወስደው አዋጊ ነው የገደሉት። ውሃ በ25 ጎማ ሲዘው እዲያገት ነው የጣሉት። ገበሬ ነው ልጅም የሚያውቀው ጉዳይ የለም። አሁን ቅዳሜ ማታ ያገደሉ እሁድን ነው። እሁድ ውሎ ሰኞ ነው ቀብሩ። እኔም አልደረስኩበትም። ብመጣ ተሰትሯል። እሱ ትሸሽ እሱ ቲያባሩ ቲያባሩ ዝግዝቀቱ ትደርስ አሙስ 9 ሰዓት የወደቀ እሁድ ወርጧት እነሱ ታዱ ወርፉ ደሙደልሎበት የሆኑ ሰዎች አንስተው ዲበን ወደዛ ዱለውታል። አፋይ ልጄ ሙቷል። አፋልጎኝ እንዲያልኩ አደርኩኝ። አሙስ ጅማት እንደገና ነጋ። ረፋዱ ላይ ትምህርት ቤት ጨሌው ላይ ዘግ ብሎ ተገኘ። እንደገና ጥቂት ሰዎች ቀብር መካከል ዲብለቅ አድርገው ቀበሩልኝ። አሸባሪውና ወራሪው ቡድን በተወለደሪ ወረዳ ሰግለን ቀበሌና ሌሎች አካባቢዎች የአርሶ አደሮችን ንብረት ዘርፏል። ያልዘረፋቸውን እንስሳትም በመርዝ ጭምር ገድሏል። ፍየል እያረዱ በልተዋል። መርዝ ለቀልቀው ምን አድርገውታል? ብስኩቱን እዚህ ጥለውታል። ያቻያ በምበላ ጊዜ መታ ቤት ፊር አለች። አዱንም እያረዱ ይበላሉ። እኛንም ለመግደል ያው እነሱ ቦታይቱን ይዘው ለመቀመጥ እኛን አጥፍተው ነው አሳባቸው። ያለን ኬሻም ህልም የተቀመጠን ቀደው ካፈሩ ጋር ያደባልቃሉ። ፍየል ነሽ፣ ልብስ ነሽ፣ ንብረታችን ሁላ ወርሟል። እንዲያው ሩሃችንን ሸሽተን አዲያን ቤታችንን ግድግዳውን ብቻ አልነቀሉትም እንጂ ፍርስርስ አድርገው ነው የሄዱት። ሰዎቹ ምንም ለሰው ሩህ አያዝኑ። ክው ያሉ ጉዲዎች አተውን ነው እንጂ እኛንም ቀትለውን ይሄዱ ነበረ። በትህነግ ወራሪ ኃይል ከቤት ንብረታቸው ለተፈናቀሉ የዋግምራ ብሔረሰብ አስተዳደር ወገኖች ሁሉም የተቻለው ድጋፍ ሊያደርግላቸው እንደሚገባ የዋግ ልማት ማህበር ዋልማ ጥሪ አቀረበ። ተፈናቃዮችን መልሶ ለማቋቋም አስፈላጊውን ድጋፍ እንደሚያደርግም ማህበሩ አስታውቋል። እያየው ተስፋሁን። አሸባሪው ትነግ ከቀያቸው አፈናቅሎም ሀብት ንብረታቸውን የዘረፈባቸው የዋገምራ ብሔረሰብ አስተዳደር ወገኖች ቀን ለማሳለፍ ወደ ወገኖቻቸው ሲጠጉም የብናት ህዝብ ለጋስ እጁን ዘርግቶ ነው የተቀበላቸው። የብናትን እንደ ቤታቸው አድርገው ለተጠጉ እኚህ ተፈናቃዮች የወገኖቻችን ጉዳት የእኛም ነው በሚል በርካቶች የቻሉትን ድጋፍ እያበረከቱ ነው። በዋገምራ ልማት ማህበር ዋልማ አስተባባሪነትም በአዲስ አበባ አማራ ልማት ማህበር አልማ፣ ቁም ነገር ማህበር፣ አማራ ሴቶች ማህበርና አማራ ወጣቶች ማህበር የተሳተፉበት ከ2.6 ሚሊዮን ብር በላይ ግምት ያለው ድጋፍ ተደርጓል። በአዲስ አበባ የዋገምራ ተወላጆች ህብረት ኮሚቴ ሰብሳቢ አቶ ምትኩ በየነ ድጋፉን ሲያስረክቡም ለተፈናቃዮች አስፈላጊ ናቸው የተባሉ የምግብ አልባሳትና የምግብ ማብሰያ ቁሳቁሶችን ስለማቅረባቸው ገልጸዋል። የአማራ ወጣቶች በአዲስ አበባ፣ የአማራ ሴቶችን እንዲሁም በተመሳሳይ በአዲስ አበባ ቁም ነገር የሚባል ማህበር እንዲሁም ደግሞ የዋግ ተወላጆች ዋግ ውስጥ በዋልማ ጥላ ስር ያሉ የአካባቢ ተወላጆች አሉ። እነሱ እያንዳንዳቸው በማስተባበር የተገኘ ሀብት ይዘን የመጣ ነው። ለወገኖቻችን ይዘን የመጣ ነው ብርድ ልብስ፣ ኮምፎርት፣ አልባሳት፣ መኮረኒ እንዲሁም ደግሞ ለማብሰያ አገልግሎት የሚውል በዋግ ልማት ማህበር በአብይ ኮሚቴው በተሰበሰበው ገንዘብ የተገዙ ከ72,000 በላይ የሚሆኑ የተለያዩ ቁሳቁስ ማቴሪያሎችን ጭምር ገዝተን የመጣ ነው። በሁለት ኤፍኤስአር መኪና በጠቅላላ ግምቱ ከ2.6 ሚሊዮን ብር በላይ የሚገመት
የተለያዩ ቁሳቁሶችን ነው ተደራሽ ያደረግነው። ወገን በጠላት እየተሳደደም ከቤት ውጪ እየዋለና ያደረ የተቻለውን ድጋፍ ለማድረግ የህሊና ጸጸትን የሚያስከትል ነው የሚሉት አቶም ትኩም ቀንስኪያልፍ መተባበር እንደሚገባ ማሳሰቢያ ዘል መልእክታቸውን አስተላልፈዋል። በቀጣይ ደግሞ በቂ የሆነ ፍራሽም ብርድ ልብስም የተለያዩ ቃል የገቡ አካላት አሉ። እሱም በማስተባበር ለህብረተሰቡ ተደራሽ እንዲሆን የማድረግ ስራ መስራት አለብን ብለን እየሰራን ነው ያለነው። የዋግ ተወላጆችም ሆኑ የልማቱ ደጋፊዎች ወይም ደግሞ ማንኛውም ኢትዮጵያዊ የጋራ ሀገር ነው ያለን፣ ሁሉም ሰው ያገባዋል። ስለዚህ የህዝቡን ችግር ግምት ውስጥ በማስገባት በተግባር መደገፍ ተገቢ ነው። ይሄ ጊዜ ያልፋል፣ መልካም ጊዜ መምጣቱ አይቀርም። ስለዚህ ህዝባችን ወደ ቀየው ተመልሶ እስኪሄድ ድረስ እኛ ተመችቶን በጥሩ ሁኔታ ላይ ኖረን ጥሩ እንቅልፍ ሊወስደን አይገባም። ወገንህ እየተሰቃየ አንተ የተሻለ ኑሮ መኖር ትርጉም የለውም ህሊና ላለው ሰው። የህዝብ ጠላት የሆነው ትህነግ በግፍ ያፈናቀላቸው እኚህ ወገኖች ለገጠማቸው ማናቸውም ችግር የአማራ ወጣቶች ከጎናቸው ይቆማሉ የሚሉት ደግሞ የአማራ ወጣቶች ማህበር ሊቀመንበር አቶ አባይነህ ጌጡ ናቸው። የአማራ ወጣቶች ማህበር ከእነዚህ እናቶች ተፈናቃይ ከሆኑ ወንድሞቻችንና አባቶቻችን ጋር አብረን አለን። የእናንተ ህመም የእናንተ ስሜት የእኛ ስሜት ነው የሚለውን ለማሳየት ነው እንጂ ይህ ችግር በዚህ ድጋፍ የሚያልቅ ወይም የሚፈታ አይሆንም። ከክልሉ ውስጥም ከክልሉ ውጭም ያለን ህዝብ በአንድነት መንቀሳቀስ አለበት ማለት ነው። በአንድነት መንቀሳቀስ እንችል በእርግጠኝነት አሁን ያሉብንን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የሆኑ ችግሮችን መፍታት እንችላለንና እነዚህን ችግሮች ለመፍታት ቅድሚያ አንድነት ነው ብዬ አስባለሁ። ከዛ ቀጥሎ መደራጀት ነው። በወገን ላይ እየተፈጸመ ያለውን ችግር በዘላቂነት ለማስቆምም አሸባሪው ትነግ መቀበር አለበት በሚል የአማራ ወጣቶች በተለያዩ ግንባሮች ከጠላት ጋር እየተናነቁ ነው። ለነገ የጋራ ድላችንም ዛሬ በአንድነት መቆም ይኖርብናል ብለዋል አቶ አባይነህ። ለአማራ ሚዲያ ኮርፖሬሽን እያየው ተስፋሁን ከብናት። የመንግስት ምስረታውን በተመለከተ የደብረ ብርሃን ከተማን ህዝብ አስተያየት ለማጋራት ባልደረባችን ኤልያስ ፈጠነ በቀጥታ የስርጭት መስመራችን ላይ ይገኛል። ከእርሱ ጋር የተወሰነ ቆይታ አድርጋለሁ። ኤልያስ እንደምን ውለሃል? እስቲ ያሉ መረጃዎች ለተመልካቾች ማድረስ ትችላለህ? በጣም አመሰግናለሁ ተሾመ። እንደምን ዋልክ? ተመልካቾቻችንም እንደምን ዋላችሁ? እንግዲህ ዛሬ በኢትዮጵያ በአዲስ ተስፋ አዲስ የመንግስት ምስረታ ጅማሮ እየተከናወነ ነው የሚገኘው። ቀደም ሲልም በመግቢያ ላይ ስታነሳ እንደነበረው ማለት ነው የደብረ ብርሃን ከተማ ነዋሪዎችን ተዛዙረን ለማናገር ሞክረን ነበረ። በተለይ አዲሱ መንግስት እየተመሰረተ ስለሆነ ከዚህ በኋላ ሊጠበቅባቸው የሚችሉ ዋና ዋና አንኳር ጉዳዮች፣ ዜጎች ከአዲሱ መንግስት ምንድን ነው የሚጠብቁት፣ ምንድን ነው የሚፈልጉት፣ ሳካላቸው የሚፈልጉት ነገር ምን ይሆን ብለን እየጠየቅናቸው ነበረ። እንግዲህ ያነጋገርናቸው የደብረ ብርሃን ከተማና አካባቢዋ ነዋሪዎች እንደነገሩን በዋናነት የመጀመሪያው ጉዳይ የዜጎች ደህንነት የማስጠበቅ ኃላፊነቱን ከአዲሱ መንግስት እንጠብቃለን ብለዋል። ከአሁን በፊት ሞላ ጎደል ለአንድ አመት የዘለቀ ጦርነት እየተካሄደ እንደሆነ ይታወቃልና ይህንን ጦርነት በአጭር ጊዜ ቋጭቶ ኢትዮጵያውያን ወደ ቀደመ ሰላቸው ለመመለስ ወጥቶ የመግባት ሁኔታውን የማረጋገጥ ስራዎችን እንዲሰራ እንጠብቃለን የሚል ሀሳብ አንስተዋል። ባለፉት 3 አመታት ደግሞ ሲታዩ የነበሩ ከዚህ ከደቦ ፍርድ ጋር በተያያዘ እና በተለይ ዜጎች በተለያዩ ቦታዎች ተንቀሳቅሶ የመስራት ነጻነታቸው ተነፍጎ ተመልክተናል። ይህንንም በአዲስ እንዲስተካከል እንፈልጋለን፣ ከአዲሱ መንግስትም ይህን እንጠብቃለን የሚል ሀሳብ አንስተውልናል። የተለያዩ ህብረተሰቦች ያደሩ ጥያቄዎች አሉ። ማለት በይደር ነገ ከነገ በስቲያ ይፈታሉ ተብሎ ያደሩ ጥያቄዎች አሉ። ቀደም ሲል ያነሳ ነው የህልውና ጉዳይ ተረጋግጦ የሰላሙ ሁኔታ ከተመለሰ በኋላ እነኛ ያደሩ ጥያቄዎች የመመለስ ኃላፊነት ሊወጣ ይገባል የሚል ሀሳብ አንስተዋል። ለአብነት ከዚህ ከወሰን ማንነት ጋር በተያያዘ ጥያቄዎች ይነሳሉ፣ የህገ መንግስት ማሻሻያዎች ጥያቄዎች ይነሳሉ። እነኚህ ጉዳዮች እንዲስተካከሉ እንፈልጋለን፣ አዲሱ መንግስት ይህን ነገር ያደርጋል ብለን እንጠብቃለን ብለውናል። የኑሮ ውድነትን በተመለከተ ያው በመላ ሀገሪቱ ከፍተኛ ጫና እየፈጠረ እንደሚገኝ ይታወቃልና ኢኮኖሚውን ጭምር በማነቃቃት የኢንቨስትመንት አማራጮችን በማስፋት የዜጎችን በኑሮ ውድነት የመማረር ጉዳይ ማስተካከል ይገባዋል የሚል ሀሳብ አንስተውልናል። ቀደም ሲል ግን እንዳልኩ ተሸይ ከምንም በላይ ደህንነትን ማስጠበቅ በተለይ የህልውና ስጋት የተደቀነበት ህዝብ አለ፣ ይህን ህዝብ የመታደግ ኃላፊነት ይጠበቅበታል ብለዋል። እንደ ህዝብ ደግሞ የአማራ ህዝብ ከየትኛውም አካባቢ በተለየ መንገድ እየተደረገ በሚገኘው ጦርነት ከፍተኛ ጉዳት እያስተናገደን የሚገኘውና ይህንን የማስተካከል ኃላፊነት አዲስ ከሚመሰረተው መንግስት እንጠብቃለን ብለውናል። ከዛ ባለፈ ደግሞ ታላላቅ ፕሮጀክቶች አሉ፣ ከአመታት በፊት የተጀመሩ ፕሮጀክቶች፣ እነኚህ ጉዳዮች ሲመለሱ የሀገሪቱን ጉዳይ ሊያስተካክል ይችል ከዚህ ያለፈ ሲልም ደግሞ የኢኮኖሚ ተጠቃሚነትን ጭምር ሊያረጋግጥ የሚችሉ ፕሮጀክቶች ስላሉ
እነሱን በሚገባ መከወን ያስፈልጋል የሚል ሐሳብ አንስተናል። በመጨረሻ ያነሱልን ነጥብ ከምዕራባውያን በኩል የሚደርሰውን ጫና በመመከት ረገድ የህጋዊነት ጥያቄ የሚነሳበት ስለማይሆን ከዚህ በኋላ እየተመሰረተ ያለው መንግስት ይህን ህጋዊ ቅቡልነትን ተጠቅሞ በምዕራቡ ዓለም የሚደርሰውን ጫና ኢትዮጵያ የያዘችውን እውነታ በማስረዳት በጃዙር ጠምዘው ቅኝ ለመግዛት የሚፈልጉ ሀገራትን በነጻነት የኖረችዋን ሀገር አሁንም ነጻ ሆና እንድትቀጥል የማድረግ ኃላፊነቱን ሊወጣ ይገባል የሚል ሀሳብ አንስተውልናል። እነኚህ ጉዳዮች ደግሞ እንዲከወኑ የህዝቦች ከመንግስት ጋር አጋዥ የመሆን ተግባር ቀዳሚው ተግባር እንደሆነ ነው ያነሱልን። እናም በአዲስ መልክ ከሚዋቀረው መንግስት ጎን መላ ኢትዮጵያውያን ሊቆሙ ይገባል። ጥያቄዎችንም ጭምር እንዲፈቱ ከተፈለገ እኛም አብረን ከመንግስት ጋር አጋዥ የሆኑ ስራዎችን ልናግዝና ልንተገብር ይገባል የሚል ሀሳብ አንስተውልናል። ለጊዜ ያለኝ መረጃ ይሄ ነው። ተሸ በማቴዎስ ዜና ወጃችን ላይ ሌሎች ተጨማሪ መረጃዎችን ይዘን ወደ ተመልካቾቻችን የምንደርስ ይሆናል። መልካም። ኤልያስ ፈጠነ ከደብረ ብርሃን ከተማ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ እመኛለሁ። አመሰግናለሁ። የኢፌዴሪ ፕሬዝዳንት ጽህፈት ቤት ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በአሸባሪው የትነግ ወራሪ ኃይል ተፈናቅለው በደሴ ጊዜያዊ መጠለያ ጣቢያዎች ለሚገኙ ተፈናቃዮች የምግብ እህልና አልባሳት ድጋፍ አደረገ። ድጋፉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ከዚህ በፊት በደሴ ከተማ ተገኝተው ከቀያቸው የተፈናቀሉ ወገኖችን በጎበኙበት ወቅት የተመለከቷቸውን ክፍተቶች ለመሙላት የተደረገ መሆኑም ተመላክተዋል። መሀል የተፈራ ተጨማሪ አላት። አሸባሪውና ወራሪው የትነግ ቡድን በፈጸመው ወረራ ምክንያት በርካቶች ከቀያቸው ተፈናቅለው በደሴ ከተማ ጊዜያዊ መጠለያ ጣቢያ ውስጥ ማሳለፍ ከጀመሩ አያሌ ቀናትን አስቆጥረዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ከቀናት በፊት በቦታው ተገኝተው ተፈናቃዮቹን በጎበኙበት ወቅት የነበሩ ክፍተቶችን ለመሙላት ለተፈናቃዮቹ ይዘውት ከመጡት ድጋፍ በተጨማሪ ሌሎች ድጋፎችን ለማድረግ ቃል በገቡት መሰረት በፕሬዝዳንት ጽህፈት ቤታቸው በኩል 650 ሺህ ብር የሚገመት የምግብና የቁሳቁስ ድጋፍ አድርገዋል። ድጋፉን ለማስረከብ በቦታው የተገኙት የፕሬዝዳንት ጽህፈት ቤት አስተዳደርና ፋይናንስ ዳይሬክተር ዮናስ ተረፈ፣ ክብርት ፕሬዝዳንታችን ባለፈው ጊዜ በዚህ በአሸባሪው ህወሓት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን ለማየት ወደዚህ ወደ ደሴ መምጣታቸው ይታወቃል። በዛን ወቅት እንግዲህ ሲመጡ ቃል ገብተው ነበር ድጋፍ ለማድረግ። እሱን ምክንያት በማድረግ ዛሬ ምግብና ምግብ ነክ ያልሆኑ ቁሳቁሶችን ከኢትዮጵያ ቀይ መስቀል ጋር በመተባበር ይዘን መጥተናል። አቶ ዮናስ አክለውም የፕሬዝዳንት ጽህፈት ቤት ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር ለተፈናቃዮቹ ወገናዊ አለኝታነቱን ያሳየበት ድጋፍ ነውም ብለዋል። ግምታቸው ወደ 650 ሺህ ብር የሚሆን ይሆናል ማለት ነው። ይህን ድጋፍ ነው ከኢትዮጵያ ቀይ መስቀል ጋር በመተባበር ዛሬ እዚህ የተገኘ ነው። ድጋፉን የተረከቡት የሰሜን ወሎ ዞን አስተዳዳሪ ወልደ ትንሳኤ መኮንን ለተደረገው ድጋፍ ምስጋናቸውን አቅርበው ከጊዜ ወደ ጊዜ እየጨመረ የመጣው የተፈናቃዮች ቁጥር የበርካቶችን ድጋፍ ይሻልም ብለዋል። በጥላት የተያዙት ወረዳና ከተማ አስተዳደሮች ከጥላት እስካልጸዱ ድረስ ተፈናቃዩ በየጊዜው እየመጣ ስለሆነ ከጊዜ ወደ ጊዜ ቁጥሩም እየጨመረ ስለሆነ ድጋፎች ተጠናክረው የተወሰነውን የዕለት ሁኔታ የመደገፉ ሁኔታም አዳጋች ስለሚሆን ሁሉም ሰው ይህንን ሁኔታ ተገንዝቦ ድጋፍ ማድረግ ይገባዋል የሚል ነገር አለ። ይህንን ጁንታ ከአካባቢው አስወጥተን ወደ ቦታችን በምንመለስበት ጊዜ ለተደረገልን ድጋፍ የምናመሰግንበት ቀን ሩቅ አይደለምም ብለዋል። በአጭር ጊዜ ይህን ጥላት ጠራርጎ በማውጣት ወደ ቦታችንም እንመለሳለን። በጠቅላላ በቦታችን ሆነን ደግሞ ሁሉም ድጋፍ ላደረገልን አካላት በሙሉ ምስጋናችንን የምናቀርብበት ጊዜ አጭር ይሆናል ብዬ አምናለሁ። በቦታው ተገኝተው ድጋፉን የተረከቡት የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ኃላፊ አቶ መሳይ ማሩ ለተደረገው ድጋፍ በተፈናቃዮቹ ስም ምስጋናቸውን አቅርበው በመንግስትና በበጎ አድራጎት ድርጅቶች በኩል የሚደረገው ድጋፍ ተጠናክሮ እንዲቀጥልም ጠይቀዋል። የፕሬዚዳንት ጽህፈት ቤት አስተዳደርና ፋይናንስ ዳይሬክቶሬት ምግብ ነክ የሆኑ ምግብ ነክ ያልሆኑ ድጋፎች አድርጎልናል። እንግዲህ ወደ 350 ብርድ ልብስ፣ ወደ 400 ፍራሽ እንደዚሁም ሌሎች ቁሳቁሶችን ድጋፍ አድርጎልናል። እንግዲህ ጠቅላላም ወደ 650ሽን እና ከዛ በላይ የሚገመት ቁሳቁስ ነው ድጋፍ ያደረግልን። ስለዚህ ይሄ ድጋፍ በመደረጉ የነበሩ ክፍተቶችን ጋፖችን ለመሙላት አስተዋጽኦ ስለሚያደርግ የተደረገልን ድጋፍ በጣም ጥሩ ነው። የአዲሱ መንግስት ምስረታ ሂደት ኢትዮጵያን ለመከፋፈልና ለማፍረስ የሚፈልጉ ኃይሎችን ሴራ ያከሸፈ ነው ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። የከተማ ነዋሪዎች የምስረታ ሂደቱን እየተከታተሉ ይገኛሉ።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ልሰጠን ባልደረባችን አብዮት ከፋለ በቀጥታ የስልክ መስመራችን ላይ ይገኛል። አብዮት እንደምን ዋልክ? እንደምን ዋልክ ተሾመ? ደህና ነኝ። እዚሁ ባህር ዳር እንዳለ ተስፋ አደርጋለሁኝ። እስቲ የባህር ዳር ከተማ ነዋሪዎችን አስተያየት ጠቅለል አድርገህ ለተመልካቾች አድርስ። አመሰግናለሁ። እንግዲህ በባህር ዳር ከተማ በተለያዩ አካባቢዎች ከተዋት ጀምሮ ተንቀሳቅሰን ለመታዘብ ሞክረናል። በዛሬው ዕለት የሚካሄደውን አዲሱን የመንግስት ምስረታ ሂደት በቀጥታ የቴሌቪዥን ስርጭት ሰብሰብ ብለው በተለያዩ የመዝናኛ ቦታዎችም በተለያዩ ቤቶች ሲከታተሉ ለመታዘብ ችለናል። እንዲሁም የተወሰኑ ሰዎች ለማነጋገር እንደሞከርነው በተለይ ኢትዮጵያ የተዳከመች የተከፋፈለች ሀገር እንድትሆን ኢትዮጵያን ለማፍረስና ለመከፋፈል እንዲሁም ደካማ መንግስት እንዲኖራት ለማድረግ የውስጥና የውጭ ባንዳዎች ጥረት ሲያደርጉ ነበረ። ይህንን ያከሸፈ እንደሆነ ነው ነዋሪዎች የተናገሩት። የዛሬው አዲሱ የመንግስት ምስረታ ለኢትዮጵያ አዲስ ተስፋ ይዞ የሚመጣ እንደሆነ ተስፋ እንደሚያደርጉ ነው የገለጹት። በተለይም አዲስ የተመሰረተው መንግስት በሀገር ውስጥና በውጭ ሆነው ኢትዮጵያ እንድትፈርስ የኢትዮጵያ ህዝቦች ሰላምና ደህንነት አደጋ ላይ እንዲወድቅ ለማድረግ የሚያሴሩ ሴረኞች አሉ፣ ባንዳዎች አሉ። እነዚህን ሴራቸው ያከሸፈ እንደሆነ ነው የገለጹት። አዲስ ዛሬ የተመሰረተው መንግስትም በርካታ የሚጠብቁት የቤት ስራዎች እንዳሉ፣ እነዚህን መወጣት እንዳለበት ነው የገለጹት። በተለይ ደግሞ በአሁኑ ጊዜ በጣም አሳሳቢ የሆኑ አንገብጋቢ የሆኑ ሁለት መሰረታዊ ችግሮች አሉ በኢትዮጵያ። ይህም የኢትዮጵያ ህልውና የሰላምና ደህንነቷ ጉዳይና የኑሮ ውድነት ችግሮች በጉልህ የሚታዩ ችግሮች ናቸው። ለእነዚህ የተለየ አቅጣጫና የመፍትሄ ሀሳብ ይዞ መምጣት እንዳለበት ለአዲሱ መንግስት እናሳስባለን የሚል አስተያየታቸውን ሰጥተዋል። በተለይ ኢትዮጵያ አሁን በተለያዩ አቅጣጫዎች የሰላምና ደህንነት ስጋቶች ያሉባት በሀገር ውስጥና በውጭ ሆነው ኢትዮጵያን የማዳከምና የማፍረስ ሴራዎች በተደጋጋሚ እየተጎነጎኑ የሚገኙበት ወቅት በመሆኑ ለዚህም መንግስት የሰላም ማስከበር፣ የጸጥታ ማስከበር ስርዓቱን፣ የህዝብን ደህንነትና ሰላም የማስጠበቅ ሂደቱን አጠናክሮ መቀጠል እንዳለበት ነው ማሳሰቢያ የሰጡት። ከዚህም በተጨማሪ አሁን ከጊዜ ወደ ጊዜ እየጨመረ የመጣ የኑሮ ውድነት አለ። የኑሮ ውድነት ለመታገል ረገድ መንግስት የተለያዩ አቅጣጫዎችን መዘርጋትና በተለይ የኑሮ ደረጃቸው በዝቅተኛ ደረጃ ላይ የሚገኙ ዜጎች ለከፋ ችግር እየተጋለጡ ስለሆነ በቀጣይም ለዚህ መፍትሄ ማበጀት እንዳለበት፣ በስራ እድል ፈጠራና በሌሎችም ዘርፎች ላይ መንግስት የሀገሪቱን ልማት ማረጋገጥ ላይ ትኩረት አድርጎ እንዲሰራ ነው አስተያየት ሰጪዎቹ የገለጹልኝ። ተሾመ፣ ያሉኝ መረጃዎች እነዚህ ናቸው። አብዮት፣ ከዚሁ ከባህር ዳር ላደረስከን መረጃ ከልብ አመሰግናለሁ። አመሰግናለሁ። የኢትዮጵያ ምድር ባቡር አዋሽ ኮምቦልቻ ሀራ ገበያ ፕሮጀክት ጽህፈት ቤት በኮምቦልቻና ደሴ መጠለያ ለሚገኙ ተፈናቃዮች ከ1.7 ሚሊዮን ብር በላይ የሚገመት ድጋፍ አደረገ። ድጋፉ ከድርጅቱ ሰራተኛና ስራ ተቋራጮች የተገኘ መሆኑ ተገልጸዋል። አበሻን ላይ የኢትዮጵያ ምድር ባቡር የአዋሽ ኮምቦልቻ ሀራ ገበያ ጽህፈት ቤት ሰራተኞችና ተቋራጮች የተለያዩ የምግብ የአልባሳትና የቁሳቁስ በኮምቦልቻና በደሴ ከሰሜን ወሎ ተፈናቅለው በመጠለያ ላሉ ነዋሪዎች ድጋፍ ያደረጉ ሲሆን የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር አብዱልከሪም መሐመድ እኛም እንደናንተው የተፈናቀልን ቢሆንም ከእናንተ እንሻላለን ብለን ነው ዛሬ እጃችንን የዘረጋ ነው ብለዋል። በፕሮጀክታችን አካባቢ ከእናንተ ጎን እኛም ከእናንተም እኛም ከአንድ ላይ ስንሰራው የነበረው ፕሮጀክት እንደነበረ ሁላችሁ የምታውቁት ነው። ውሃ ስታቀብሉን፣ ሚስማር መዶሻ ስታቀብሉን የነበራችሁ ናችሁ። አንዳንዶቻችሁም በፕሮጀክታችን አካባቢ ሆቴል ያላችሁ፣ ሻይ ቤት ያላችሁ ናችሁ። እንግዲህ ከዛ ተነስታችሁ ነው እንዳልነበረ ሆኖ እዚህ ቦታ የመጣችሁት። ይህን ሁሉ ስለምናውቅ ነው እንግዲህ ከእናንተ እኛ ተፈናቃዮች ብንሆንም ከእናንተ ስለምንሻል ያው ያለውን የሰጠ የሚባል ነገር አለ። ያለንን ይዘን ወደ እናንተ መጥተናል። በገዛው ላይ የተለያዩ ድርጅቶች መሳተፋቸውን ነው ኢንጂነር አብዱል ከሪም የገለጹት። እነሱን ተፈናቅለው እዚህ ቦታ ላይ ማየት እጅጉን የሚያም ነገር ነው እና ሰራተኛው ካለው ሳይሆን ተርፎት ሳይሆን ያለውን ነገር ማካፈል ተገቢ እንደሆነ አምኖበት እዚህ ድረስ መጥቷል። በዚህ አጋጣሚ እንግዲህ ፕሮጀክቱ ላይ ተሳታፊ ከሆኑት ተቋራጮች መካከል አገር በቀል የሆነው ትልቁ ተቋራጭ ቢያካ ከ200 በላይ ኩንታል ያቀረበው እሱ ነው። ሌሎችም እንደዚሁ የሰራተኛውም ካለው ደሞዙ አዋቶ ነው እዚህ ቦታ ድረስ መጥቶ ለማጋራት ያሰብነው እንግዲህ ሁለት ቦታ ላይ ነው። ደሴ ላይ እዚህ ንጉስ ሚካኤል የሚባለው
ተኛው ደግሞ የካቲት የሚባለው ኮምቦልቻ ላይ ነው። ሁለቱ ቦታ ላይ ያሉትን ተረጂዎች የምንችለውን ያክል መደገፍ ነው። ድጋፉ ከ1.5 በላይ የሆነ በምግብና በአልባሳት መልኩ የቀረበ ሲሆን ኢትዮጵያ ምድር ባቡር ኮርፖሬሽን ደግሞ ከ250 ሺህ ብር በላይ በጥሬው ለከተማ መስተዳደሩ የሰጠበት ሁኔታ ነው ያለው። የከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀልና የኮምቦልቻ ከተማ አስተዳደር ከንቲባ ዶክተር ኢንጂነር ከማል መሐመድ ስለተደረገው ድጋፍ አመስግነዋል። የደሴ ከተማ ህዝብ፣ የደሴ ከተማ ወጣት፣ መላው ህዝባችን ከእናንተ ጎን ሆኖ እስካሁን አብሮ በጋራ እየሰራ ነው። ሌሎችም ድርጅቶች፣ የሃይማኖት መሪዎችም፣ የድሮችም ከአዲስ አበባም ከደሴም ከተለያየ አካባቢዎች እናንተን ለመደገፍ መንግስትም ጭምር ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። ይሄ ጊዜ ያልፋል። እንግዲህ ዋናውና ትልቁ ነገር እንደተባለው ይሄ ድጋፍ ምናልባት ጊዜያዊ ድጋፍ ነው። ዋናውና ትልቁ ነገር ወደ ቀያችሁ ተመልሳችሁ እናንተ ማቋቋም ከተረፈን ሳይሆን ካለን ላይ ቀንሰን ለእናንተ ለማካፈል በተለያየ አግባብ ማህበረሰቡን በማስተባበር ድጋፍ ስናደርግ መቆየታችን ይታወሳል። ዛሬም ደግሞ በእኛ ቀጠና ትልቅ ፕሮጀክት ያለው የአዋሽ ኮምቦልቻ ሀራ ፕሮጀክት ይህንን የመሰለ ድጋፍ አድርጎ ወደ እናንተ መምጣቱ አስተዋሽ እንዳላችሁ ከጎናችሁ ወገን እንዳላችሁ የሚያመለክት ነውና እነሱም ብቻ ሳይሆኑ ሌሎችም ሀገር ወዳድ አማራዎች፣ ሀገር ወዳድ ኢትዮጵያውያን አሁን ያላችሁበትን ችግር ተረድተው ሁላችሁም እንዲደርሱላችሁ ጥሪ ማቅረብ ነው ምን የምወደው። ህብረተሰቡ አዲስ ከተመሰረተው መንግስት ጎን በመሆን ኢትዮጵያ እያጋጠማት ያለውን ችግር በጋራ መፍታት እንደሚገባ የደብረ ማርቆስ ከተማና አካባቢዋ ነዋሪዎች ተናገሩ። የነዋሪዎቹን ሀሳብ ዘጋቢያችን ንጉስ ድረስ ሊያጋራን በቀጥታ የስልክ መስመራችን ላይ ይገኛል። ንጉስ እንደምን ውለሃል? እንደምን ውለሃል ተሼ? ደህና ነኝ። እንግዲህ እስቲ አዲስ ለተመሰረተው መንግስት የነዋሪዎቹ አስተያየት ምን እንደሚመስል ለተመልካቾች አድረስ። አመሰግናለሁ። እንግዲህ በስድስተኛው ሀገር አቀፍ ምርጫ በአጠቃላይ ውጤት አሸናፊ የሆነው የብልጽግና ፓርቲ የአዲስ የመንግስት ምስረታውን አካሂዷል። ይህን በተመለከተም እንግዲህ የደብረ ማርቆስና አካባቢዋ ነዋሪዎች ስሜታቸው ምን እንደሚመስል እንዴት አገኛችሁት ስንል ሀሳብ አስተያየታቸውን እንዲሰጡን ጠይቀናቸዋል። እንግዲህ በዋናነት በአዲስ የተመሰረተው መንግስት በኢትዮጵያውያንና በዜጎቿ ላይ የሚደርሱ ተጽዕኖዎችን ከመቀነስ አንጻር በርካታ ስራዎችን መስራት እንዳለበት ገልጸውልኛል። ከዚህ ባለፈም በተለይም ደግሞ የአማራ ህዝብ ማለት ነው እንደ ህዝብ የሚያጋጥመውን ችግር በመፍታት የላቀ የመሪነት ሚናው ሊወጣ ይገባል ሲሉ አስተያየታቸውን ሰጥኛል። ከዚህ ጋር በተያያዘ እንግዲህ የአማራ ክልል በአሁኑ ወቅት በተለያዩ ችግሮች ውስጥ የሚገኝ በጦርነት በመፈናቀልና በኑሮ ውድነት እየታመሰ የሚገኝ ህዝብ ነው እና አንደኛ የተጀመረውን ጦርነት በአጭር ጊዜ እንዲቋጭና እንዲጠናቀቅ በማድረግ ማህበረሰቡ የተለመደ ስራውን እንዲከውን ወይም ደግሞ ወደ ተለመደ ተግባሩ እንዲገባ ማድረግ አለበት። በሌላ በኩል ደግሞ በጦርነቱ ጉዳት የደረሰባቸውን አካባቢዎችና ዜጎችን መልሰው በማቋቋም ቀዳሚ ተግባር ማድረግ አለበት ብለውኛል። ከዚህ ባለፈም እንግዲህ በየጊዜው እየናረ የመጣውን የኑሮ ውድነት መስመር እንዲይዝ ከማድረግ አንጻርም ይህ አዲስ መንግስት የሚጠበቅበትን የጎላ ድርሻ ሊወጣ ይገባል ብለዋል። ከዛ በተጨማሪ የስራ እድል ፈጠራ ላይም እንዲሁ በትኩረት መስራት እንዳለበት ገልጸውልኛል። በጥቂቱ እነዚህን አነሳው። እንግዲህ መንግስት ይህን ተግባሩን ሲፈጽምም ምሁራን የምሁራን ድርሻቸውን ሊወጡ ይገባል። ከዛ በተጨማሪም ሌሎች የፖለቲካ ፓርቲዎችም ሌሎች አማራጭ ሀሳቦችን በማቅረብ ማህበረሰቡም የሚጠበቅበትን ድርሻ በማድረግ ይህ የተመረጠው አዲስ መንግስት ውጤታማ እና የተሳካ ስራ እንዲሰራ ከጎን በመሆን ድጋፍ ማድረግ እንደሚገባም ነዋሪዎቹ ገልጸውልኛል ማለት ነው። እንግዲህ ነዋሪዎቹ በተለይ በአማራ ክልል የታየ የመንግስት ምስረታ አዳዲስ ሹመቶችን ያዩበት፣ ሌሎች የፖለቲካ ፓርቲዎችንም ወደ ኃላፊነት መጥተው የበኩላቸውን ድርሻ እንዲወጡ የተደረገበት ሁኔታ ማየታቸው እንዳስደስታቸው ገልጸውልኝ፣ በተመሳሳይ በፌዴራል ደረጃም መሰል የአመራር መተካካት ለማየት አዳዲስ ሹመቶችንም ይሰጣሉ በሚል ተስፋ አድርገው የነበረበት ሁኔታ ነበር። ነገር ግን ይህን ባለማየታቸው የነበራቸው ተስፋ እንደቀዘቀዘ ነግረውኛል። በአጠቃላይ በዛሬ የመንግስት ምስረታ ፕሮግራም የጠበቁትን እንዳላገኙም ገልጸውልኛል። ያም ሆኖ ግን አሁን የተመሰረተው መንግስት ኢትዮጵያ የነበረ የቆየ ስምና ዝናዋን አስጠብቆ የሚመጡ የውስጥም የውጭም ተጽዕኖችን ተቋቁሞ ወደፊት የሚሻገር ኃላፊነቱን የህዝቦችንም ሰላምና ደህንነት የማስጠበቅ ሚናውን ሊወጣ እንደሚገባ በተለይ አዲሱ መንግስት ማለት ነው ሊወጣ እንደሚገባ ገልጸውልኛል። እንግዲህ ሌሎች ተጨማሪ መረጃዎችን ደግሞ በምሽት የዜና ወጃችን በዝርዝር የማደርስ ይሆናል። ተሼ ንጉስ፣ ከደብረ ማርቆስ ከተማ ላደረስከን መረጃ አመሰግናለሁ። መልካም ጊዜ እመኛለሁ። አመሰግናለሁ። ኢትዮጵያ በአስቸጋሪ ወቅትና ሁኔታዎች ውስጥ ሆና ያደረገችው ምርጫ
የዲሞክራሲ እርሾ የተጣለበት ነበር ሲሉ ርዕሰ ብሔር ሳህለወርቅ ዘውዴ ተናገሩ። ርዕሰ ብሔሯ አዲስ የተመረጠው መንግስት የዲሞክራሲ መደላድል ሆኖ ያገለግላል፣ የኢትዮጵያ ሰላም ከመቼውም ጊዜ በላይ ትኩረት ተሰጥቶ ይሰራል ብለዋል። አቢብ አለሜ ተጨማሪ አለው። በስድስተኛው የህዝብ ተወካዮች ምክር ቤት የመክፈቻ ስነ ስርዓትና የአዲስ የመንግስት ምስረታ ላይ ንግግር ያደረጉት ርዕሰ ብሔር ሳህለወርቅ ዘውዴ ኢትዮጵያ ባለፉት ዓመታት በብርቱ የተፈተነችበት ነበር ሲሉ አስታውሰዋል። የኢትዮጵያን አንድነት ሉዓላዊነትና አብሮነትን ለማናጋት ሙከራዎች ቢደረጉም እንኳን ኢትዮጵያ በልጆቿ መስዋዕትነት ተሻግራቸዋለች ብለዋል። አዲስ የሚመሰረተው መንግስት ካለፈው ዘመን ትምህርት ወስዶ ችግሮችን ቀድሞ መፍታትን ሊሰራበት ይገባል ብለዋል። ርዕሰ ብሔር ሳህለወርቅ ዘውዴ ግጭት ድንገት የሚመጣ ባለመሆኑ ምልክቶችን በጊዜ ለመለየትና አስቀድሞ ለመከላከል የሚያስችል ነው። ካለፈው ትምህርት መውሰድ ቀዳሚ ጉዳይ ነው። ኢትዮጵያ በ2013 በአስቸጋሪ ሁኔታዎች ውስጥ ሆና ያካሄደችው ምርጫ ለቀጣይ ዓመታት የዲሞክራሲ እርሾ እየጣለ ነበር ብለዋል። ከዚህ ቀደም ከተካሄዱ ምርጫዎች ሁሉ በበርካታ መለኪያዎች ዲሞክራሲያዊ ምርጫዎችን ለማካሄድ ጠንካራ ተቋማት ተጠናክሮ ያየንበት፣ ለወደፊትም ቢሆን ነፃና ገለልተኛ ምርጫ እንዲካሄድ መሰረት የተጣለበት ነበር ማለት ይቻላል። በአመፅና በጠመንጃ ትግል አሊያም ንጹሃንን በማሸበር የሚገኝ ስልጣን ከዚህ በኋላ በኢትዮጵያ ምድር የማይፈጠር መሆኑ ሊታወቅ ይገባል። ስልጣን ሰጪው ሆነ ነሹም የኢትዮጵያ ሕዝብ ብቻ ነው። አሸባሪውና ወራሪው የትነካይል ከኢትዮጵያ ጥላሶች ጋር ሆኖ ያደረሰውን ጥቃት መላው ኢትዮጵያዊ መስዋዕትነት ከፍሎ ማንነቱን አስከብሯል። አሁንም ተፈናቅለው የሚገኙ ዜጎችን መደገፍ የቤት ስራ ነው ብለዋል ሳህለወርቅ ዘውዴ። ከቤት ንብረታቸው የተፈናቀሉ በርካታ ዜጎቻችን፣ ወገኖቻችን ወደ ቀያቸው እንዲመለሱ ማድረግ ህብረተሰባችን በቶሎ እንዲያገግም ማድረግ ተጠናክሮ የሚቀጥል ይሆናል። ኢትዮጵያውያን ከምንጊዜውም በላይ በጋራ ተጠቃሚነትና ዘላቂ መግባባት ላይ ትኩረት እናድርግ ሲሉ ሳህለወርቅ ዘውዴ መልእክት አስተላልፈዋል። አማራጭ ሀሳቦች እንዲስተናገዱ ፈቅደን የማይጥመንንም ቢሆን በመስማት ዝግጁ ሆነን ዘላቂ ሀገራዊ መግባባት መፍጠርና ማዳበር ተቀዳሚ ተግባራችን እንድናደርገው አደራ እላለሁ። የሶማሌ ሪፐብሊክ ፕሬዝዳንት ሙሐመድ አብዱላሂ ፎርማጆ በኢትዮጵያ መንግስት በዓለ ሲመት ላይ ለመገኘት ዛሬ ረፋድ ላይ አዲስ አበባ ገብተዋል። አዲስ አበባ ሲገቡ የገንዘብ ሚኒስትሩ አቶ አህመድ ሺዴ አቀባበል አድርገውላቸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን አንዷለም መናን በቀጥታ የስልክ መስመራችን ላይ ይገኛል። አንዷለም እንደምን ዋልክ ተሾመ? ደህና ነኝ። እንግዲህ ይህንን በዓለ ሲመት በተመለከተ በርካታ መሪዎች ወደ አዲስ አበባ እየገቡ ነው። ከነኚህ መካከል የሶማሌው ፕሬዝዳንት አንዱ ናቸው። እና የነበረውን አቀባበል ጠቅለል አድርገህ ለተመልካቾች ማድረስ ትችላለህ? መልካም። እንግዲህ ትላንት ምሽት ላይ ራሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው የተቀበሏቸው የሴኔጋልና የናይጄሪያ መሪዎች እዚህ አዲስ አበባ መድረሳቸው ይታወሳል ማለት ነው። ዛሬ ደግሞ አሁን ዴሞክራቲክ ሪፐብሊክ ኮንጎ ጠቅላይ ሚኒስትር ጂን ሚካኤል ሳም ሉካንዶ ኬንጂ እዚህ አዲስ አበባ ደርሰዋል። ቀደም ሲል ደግሞ የሶማሌ ሪፐብሊክ ፕሬዚዳንት ሙሐመድ አብዱላሂ ፋርማጆ ከደረሱ በኋላ ማለት ነው የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ እዚህ አዲስ አበባ ቦሌ አየር ማረፊያ ደርሰዋል ማለት ነው። እዚህ የቦሌ አየር ማረፊያ ሲደርሱ ደግሞ የገንዘብ ሚኒስትሩ አቶ አህመድ ሺዴ ተገኝተው አቀባበል አድርገውላቸዋል ማለት ነው። ለሁለቱም ለሙሐመድ አብዱላሂ ፋርማጆ እና ለጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ አቀባበል ያደረጉላቸው የገንዘብ ሚኒስትሩ አቶ አህመድ ሺዴ ናቸው። ሌላኛው አሁን ጂን ሚካኤል ሳም ሉካንዶ ቼንጂ የዲሞክራቲክ ሪፐብሊክ ኮንጎ ጠቅላይ ሚኒስትር እዚህ አዲስ አበባ ሲደርሱ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ናቸው አቀባበል ያደረጉላቸው።
በተለይም ተሾመ የዚህ የዲሞክራቲክ ኮንጎ ጠቅላይ ሚኒስትር አዲስ አበባ መምጣታቸው ሚና አለው የሚለውን ስንመለከት፣ በተለይ አሁን ኢትዮጵያ የታላቁ ኢትዮጵያ ህዳሴ ግድብን ጨምሮ በተለይ የዓለም አቀፍ ጫና ውስጥ እንደምትገኝ ይታወቃል። የአሁኑ የወቅቱ የአፍሪካ ህብረት ሊቀመንበር ደግሞ ዲሞክራቲክ ሪፐብሊክ ኮንጎ ስለሆነች ይህንን ጫና ለመቃለል እና ከእሳቸው ጋር የሚኖረው ግንኙነት የተጠናከረ መሆን መሰል ግንኙነት ጫናዎችን ለመቀነስ ከፍተኛ አስተዋጽኦ ይኖረዋል ተብሎ ይጠበቃል። የእስማኤል ኦማር ጌሌ ወይም የጅቡቲ ፕሬዚዳንት እዚህ አዲስ አበባ መገኘታቸው እና በጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በፓርላማው አዲሱ በድጋሚ ጠቅላይ ሚኒስትር ሆነው ለተሾሙት አዲስ አበባ ባለሲመት መገኘታቸው ይህ የምስራቅ አፍሪካ ቀደም ሲል የኢጋድ ተብሎ የሚታወቀው የምስራቅ አፍሪካ የበየነ መንግስታት ድርጅት ሚናን ኢትዮጵያ ዝቅ እያደረገች ነው በሚል እንግዲህ ከጅቡቲ ጋር የተወሰነም ቢሆን ግንኙነቱ ተቀዛቅዟል የሚሉ ሀሜቶችና ጸሐፊዎችን ስንመለከት ነበር። ነገር ግን እሱን እንደሚያሳድግና ከኤርትራ ጋር አዲስ የጀመረችው ኢትዮጵያ ግንኙነት ሌሎችን እንደማይጎዳ ለማሳየትና ከጠቅላይ ሚኒስትሩም ይህን ንግግር ለማድረግ ይጠቅማቸዋል ተብሎ ይጠበቃል። ተሾመ አሁንም ደግሞ የተለያዩ ሀገራት መሪዎች እየገቡ ይገኛሉ። ምሽት ላይ ደግሞ ምን አይነት እና እነማን መሪዎች እዚህ አዲስ አበባ ይደርሳሉ የሚለውን ተመልሼ ለማድረስ እሞክራለሁ። አመሰግናለሁ። አንዷለም መናን ከአዲስ አበባ ላደረስከን መረጃ አመሰግናለሁ።